ብሩክ ስሙን በጨዋታ መልክ ሲገልጽ ብቻዬን ብሔር ብሔረሰብ ነኝ፣ ስሜ ብሩክ ጫላ ገብረ ጊዮርጊስ ነው ይላል። የተወለድኩት በ1986 በባለ ጎባ ነው። ባለ ጎባ ስቴዲየም ሰፈር ተወልጄ አዲስ ከተማ በሚባል አካባቢ ነው ያደግኩት። እስከ 5ኛ ክፍል በባለ ጎባ ነጋዴ አንደኛ ደረጃ ትምህርት ቤት ነው የተማርኩት። የግል ትምህርት ቤት አላውቅም። ከአንደኛ እስከ 12ኛ ክፍል በመንግስት ትምህርት ቤት ነው የተማርኩት። በልጅነቴ ነው ወላጅ አባቴንና እናቴን ያጣሁት። አባቴና እናቴ ሲሞቱ ስማር የነበረውን የ5ኛ ክፍል ትምህርቴን አቋረጥኩኝ። ታላቅ ወንድሜ በሻሸመኔ ይኖር ስለነበር ወደ እርሱ መጣሁኝ። አቋርጬ የነበረውን የ5ኛ ክፍል ትምህርቴን በሻሸመኔ አርብ ገበያ በምትባል ትምህርት ቤት ተመዝግቤ መማሬን ቀጠልኩ ሲል ይናገራል። ጎበዝ ተማሪ እንደሆነም ይናገራል። ትምህርቴን ብዙ ባላጠናም ካጠኑት ተማሪዎች በላይ ጥሩ ውጤት የምሰራው እኔ ነኝ ሲል የሚናገረው ብሩክ የመጀመሪያ ዲግሪ ትምህርቱን ያጠናቀቀው በሐዋሳ ዩኒቨርሲቲ በመካኒካል ኢንጂነሪንግ ትምህርት ዘርፍ ነው። ብሩክ ስሙን በጨዋታ መልክ ሲገልጽ ብቻዬን ብሔር ብሔረሰብ ነኝ፣ ስሜ ብሩክ ጫላ ገብረ ጊዮርጊስ